አሁን ወደ አዘጋጆላችሁ ጥያቄዎች ወስዳችኋለሁ። ሰዎቹ ምን ይላሉ ፕሮግራም እንደጀመር ብዙዎቻችሁ ታቃላችሁ። ወደ ከተማ እየወጣሁን የብዙ ሰዎችን ስሜት ያስማስተላልፈበት ፕሮግራም ነው። ዛሬ ደግሞ እስቲ ሰዎቹ ምን ይላሉ ገነና ልጆቿ ምን ይላሉ የሚለውን ፕሮግራም ከነሱ ጋር ላሳልፍ መጥቻለሁ። በመሐል ቆንጆ ቆይታ ይኖረናል። እንደዚህ በሰበ ጨዋታችን እንጫውታለን። አሁን ግን እስቲ የመጀመሪያውን ጥያቄ ጠይቃቸው። የምጠይቃቸውን ጥያቄ ሁሉም እንደገድሚያቸው ይመልሱታል ይያስባል እንደገድሚያቸው እንደየስሜታቸው ብየነው ማስበው። ግን እንግዲህ ሰዎቹ እንደላለ ፕሮግራሜን በእናንተ ለተሰብ ሰራ ነው የመጣሁት። እንግዲህ እንኳን ደህና ቆያችሁ። እስቲ ገንድዬና ልጆቿ ምን ይላሉ ወደ መጀመሪያው ጥያቄ ልሰድና ግብየ ካንተ ጀምርልኝ። እሺ አንድ ቀን ቢሰጠና የፈለከው ማድረግ ትችላለህ ብትባል ምን ታደርጋለህ? አንድ ቀን ቢሰጥ እሺ አንደኛ መጀመሪያ ማድረገው ንሳ ገባ አንድ ቀን አይደለ ንሳ ገባላ ሁለተኛ ያው ከቤተሰቦች ጋር ምናምን ጊዜ አሳልፋለሁ። እዛ ነው የሚሆነው። ሀብት ንብረቴ ለእናንተ አካፍላለሁ። ይሄ ፍቅር አለ ማለት ነው። ለማለት ነው። ሁለትንም ታደርገው ሌላስ? አንድ ሙሉ ቀን ያለው አንድ ቀን ሲባል 24 ሰዓት ማለት ነው። ይሄ ለአራታችሁ የሚሰጥ ጥያቄ ነሽ ማስተበ ጊዜ ያገኛል። ያው ግን ስለው ቢያል በቃ እሺ ወደ መኪና እየመጣቻለሁ። አዎ ንስሐ የማይቀር ከዛ እኔ በህይወቴ ኢምፖርታንት ምላቸውን የምወዳቸውን ሰዎች እዚህ ቤት ሰብስቤ እዚህ ቤት ሙሉ ይመስላል። ዋን ፎርታን ደብበት ያንዘው ማለት እሺ እኔ እንዴ ወደ ሳይድ ጨርሽ በቃ እኔ ያ በሃራ ሳብስ ነው ይሄን ቻንት አርጊ። አዎ ሌላ ምን ይደረጋል? ምን ይደረጋል? እኔ ላይ እኔ ጋርሽ እኔም ጠይቃለሁ እንዴ? አዎ አጥቶ ማራታችሁ እኔ ልጆች እንዳሉት ያ የመጀመሪያ ስራችን ንሳ መግባት ነው። ከፈጣሪ ጋር መጀመሪያ መታረቅ ነው ባለን ሰዓት አንድ ድል ከተሰጠኝ አንድ ድል ከተሰጠኝ እኔ ትልቅ ነገር ነው እና ንሳ አገባለሁ። ከዛ ቶሎ ካለቀልኝ ያለኝን ነገር ለልጆቼ ቶሎ ለማስተላለፍ ቀኑን ሙሉ ባሯጣለሁ። የተራፈችኝ ግን የመጨረሻውን ሰዓት ግን በጣም ከመወዳቸው ልጆቼና ቤተሰቦቼ ጋር የልቤን እውነት እያወራሁ የቀረኝ ነገር ካለኝ ተፈጣፊውን ነገር እየነገርኳቸው ነገራቸው ስትሮንግ እንዲሆኑ ወደፊት የተሻለ ቦታ እንዲደርሱበትን መንገድ በደንብ ጠቁሜ ያለፍኩበትን ነገር በደንብ አሳውቄ አደራ ጭምር ተያይዘው እንዲያድጉ ተፋቅረው ሳይለያዩ ልክ እኔ እንዳለው እንዳሳድግኳቸው ነው እንዲያድጉ አደራ ሰጥቻቸው ነው ማለት ነው። ሻንተስ ጋር እንጠይቅ ጥያቄ መጀመሪያ እኔ ንሳገባለሁ። እኔ ውሻ ምን አገሳንቻውን እዚህ ምን አገሳንቻ እነሱ ሰላም አይደለም እሱማ አይቀርም ከዚህ ቤተሰብ ውስጥ። እሺ ከዛም ከቤተሰቦቼ ጋር ብዙ ጊዜ ከእናት ጓደኞቼ ጋር አሳልፋለሁ። ከዛም በኋላ ደግሞ ብዙ ጊዜ የተቸገሩ መረዳት እፈልጋለሁ እና እረዳለሁ። አመሰግናለሁ። ወደ ሁለተኛው ጥያቄ እንሂድ። ሁለተኛው ጥያቄ ልንገራችሁና ድንገት ካንዳችሁ ነው ማስጀምራችሁ። ሰዎች ስለ እናንተ ማወቅ አለባችሁ ብላችሁ የምታስቡት ነገር ምንድን ነው? ሰዎች ስለ እኛ ይህን ነገር ቢያውቁልን ብላችሁ እንዲያውቁ የምትፈልጉትን ነገር ከመክሊት ልጀምር። አይ ከሌሎች ከሰሞ ኮረጃችን አውቄ ነው ከሌላ ከሌላ ማድረገው አውቄ ነው። ለእነሱ ደግሞ ማስሪያ እንድሰጠው ነው። ሰዎች ስለ አንቺ ማወቅ አለባቸው ብለሽ የምታስቢው ነገር ምንድን ነው? አይ ቲንክ ብዙ ነገሬን ያውቁታል ሪያሊቲ ሾው ላይ ስለሚያዩ ኦልሞስት ሁሉ ነገሬ ይታወቃል። በተለይ አሁን ሪያሊቲ ሾው ላይ ለቀብሻቸው ነገሮች ሊኖሩ ይችላሉ፣ ግን የበለጠ ይሄኛውን ካሉት ነገሮች ውስጥ ግን ጎልቶ ይሄኛውን ነገር ደግሞ የበለጠ ቢያውቁልኝ የምትይው ነገር ለማለት ነው። እኔ ሳሉን ማሚ የምትለው ነገር አለ ሁልጊዜ ቤት ውስጥ ሳወራ ይሄ ነገር ቢቀረጽ ነው ቢወጣ ወይ ደግሞ እንደዚህ ካሜራ ቤት ውስጥ ቢኖርና አንቺ እዚህ የምታወሪው ነገር ቢወጣ በጣም ትልቅ ልዩነት ይፈጥራል ማለት
ግን ድንገት ነው ይሄ ነገር የሚፈጠረው የሆነ ነገር ሲነሳ ምናምን ካሜራ ሳይዘጋል ነውና ይሄ ነገር ቢወጣ ትላለች ማለት ሀሳቧ ትልቅ ነው የእውነት በጣም ይገርመኛል እኔ በቃ አንዳንዴ እኔ ወዲውስ በጣም ብዙ የቆየችው ልመስለኛል ከምሬ ነው ምንሽ በጣም ማለት ይሄ ኢስ ኖት እንትን አይደለም ማቹሪቲ ብቻ አይደለም ትምህርት ምናምን ምናምንም አይደለም አንዳንድ ሰው ይለያል ማማ ህግ ገባች እንጂ ሳይኮሎጂስት የሳይኮሎጂ ባለሙያ መሆን ያለባት ይመስላል በጣም ብዙ የህክምና መንገዶች አሏት ስለ ሰዎች የምታስባቸው ነገሮች ስለ ማህበረሰብ የምታስበው ነገር ብዙ አቅድማለች ብዙ ቀድማለች እና ብዙ ምነጌት ነገሮችን እጅግ በጣም ትጠይፋለች እና ማውራት ከጀመረች ረጅም ሰዓት ታወራለች እና አንዳንዴ ስልኬን አነሳለሁ ለመቅረጽ እና ቆይ ፒክቸር ማስቀምጬ ሰው እንዲሰማ አደርጋለብኝ ምንድን ነው የምታደርጊው ትለኛለች ታቆማለች ቆማለች ከብቻ እሱ በጣም ኳሊቲው አትልቅ ኳሊቲዋ ነው እሱ ስለዚህ ሰዎች እንዲያቆልኝ ብለሽ የምትፈልጊው ባንቺ አንደበት ነገር እንደቀመሽ ይገረሳል ቤት ውስጥ ድንገት ማወራቸው ነገሮች ቢያውቁት ይጠቅማቸዋል ብዬ ስለማስብ ለምንድን ነው በጣም አሪፍ ሀሳብ ነው ያነሳሽው ለምንድን ነው ታዲያ ሲቀረጽ እንዳይቀረጽ የምትፈልጊው ወይ ካሜራ ሲነሳ እንዳይቀረጽ የምትፈልጊው ለምንድን አሁን እንደዚህ አይነት ነገሮች ሲነሱ ወይ በጣም ስሜታዊ ሆኜ ነው የማወራው ምናምን እና ቆይ ተረጋግቼ በኋላ ይቀረጻል ድጋሚ ደግሞ አለውና ከዛ በኋላ ደግሞ አልደግሞ አይመጣም ስሜታዊ ሆኜ ስቀረጽ ደስ አይለኝም እንደዛ ነው ስለዚህ ግን ያንቺ መስራት አለብሽ ማለት ነው አዎ ወደፊት እዚህ ቤት መልሽ ካሜራውን መቅጠም አይቀርም በጣም ብዙ የሚያመልጥ በጣም ወይ በጣም ብዙ ሰው መማር ያለበት ሪያሊቲ ሾው መጀመራችን በራሱ ትክክል ነው ደጋግሜ ትክክል ነው የምልበት አለና ግን ከዛው ሰው ጋር ደረሰው ምናልባት 50% 40% ብዙ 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 ቤት ውስጥ አፍኖ ይቀሩ ብዙ ነጦች አሉ ሰው ሶሳይቲ ውስጥ ግብቱ ሶሳይቲውን መቀየር የሚችል ፋሚሊ ስፔሻሊኛ ስንሰራው ፋሚሊ እንደምትጠቅረው አንደውና እሱን መቀየር የሚችል ነገር በጣም ብዙ አለና እሰራበታለሁ በጣም አልከው እኮ እንደዚህ ምክንያቱም ማጣት የለብንም ሰው ጋር መድረስ አለበት ይያስባል በጣም ይሄ ጥያቄ ወደ ገን ይመጣ እኔ ምን መሰለሽ ሪያሊቲ ሾው በጣም ሰው ሊያቀር እንደላለው አይደል ሪያሊቲ ሾው ሰራ ጥንቃቄ የለውም እኛ ቤት አይተሽው ሰው መጭም አይቻል ኑሮአችን ማንንም ቤት ኑሮሽ ነው ሰው ይመጣል ሲባል ያው ብዙ ነገርሽ ይስተካከላል ፎርም ያገኛል ልጅ ያለበት ቤት ግን ሁልጊዜ ያው ልጆች አሉሽ ታውቂያለሽ ጽድት ብሎ ምናምን ይሁን ፎርሙን ጠብቆ መጻፉ ባለበት ምናምን ሳትወርጅ እንደነበረው አይቀመጥና እኔ እሱ ለምጄዋለሁ የኖርኩ ነው ያለሁት ሪያሊቲ ሾው ሳቀርብም በቃ ኩሽና ያለው ነገር አስተካክሎ ቀውን ጠቡ ይሄን አርጉ ምናምን ልብሳችሁን ቀይሩ አንልምና ብዙ ጊዜ ኮምፕሌን ያደርጋል ሰው በእኛ ላይ ሪያሊቲ ሾው ላይ ለምን ቤታችሁ ነው በትክክል ማስተካከሉትን ማጸዱት ሪያሊቲ ሾውና ሾውን መለየት መቻል አልቻለችምና ይሄን ቢለይልኝ ደስ ይለኛል ማለት ሪል ነገር ሳቀርብ በሪል ላይፋችን ውስጥ በጣም ብዙ ቤተሰቦች የሚማሩት ነገር መርጠን ነው እናቀርበኛ ምናልባት ከመቶ እንዴት ልበልሽ አሁን አንድ ሰዓት ምናምን ፕሮግራም ቢሆን 10 ደቂቃ 15 ደቂቃ ነው እናመጣው የሚጠቅመው ነው ብለን እናስበው እዛው እስከ ተጠንቀን ፎርም ሰርተን ምናምን አንሰራምና እኔ ሪያሊቲ ሾው ተመልካቾቻችን ተቀላላ ይሄን ቢረዱልኝ ደስ ይለኛል እንደወርደ ቢቀበሉት በቃ ለምሳሌ የካሜራ ኳሊቲ ላይ ብዙ አልተነቀቀ ካሜራ ስለሌለ ምናምን አይደለም ብሎኛል ባለቤቴን በነገራችን ላይ አብረን እናይሽ ነበርና የካሜራ ይሄ ሪያሊቲ ሾው ነውና የካሜራው እንኳን ያለው ዩናይትድ ሳት ለርድ ሲሆን ምናምን ሁሉ ያለ ነው ድንገት አታበሪ መብራት ድንገት የሆነ ነገር አታነሽም አሁን እዚህ ጋር ልጆች እንዳበላሹ በግራቸው ይወጡ ሲመጡ ጨርቅ ነገር አንጥፋለሁ እንዴ ሶፋውን አይተሽዋል ከዛ ደግሞ ድንገት ሲመጣ ጨርቁን ለማሳት ከሄድኩኝ ያ ነገር አጥይጣፋብኝ ስለዚህ ከነ ጨርቁ አድርገዋለሁ እሱ ላይ አስጨንቀኝ እሱ ነው ሐሳቡ ላይ ስለሞነና ጥንቃቄ ካለ ኢትስ ኖት ሪያሊቲ ሾው ሪያሊቲ ሾው አይደለም በቃ ሱ ፕሮግራም ሾው ነው የሆነ ሾው ነው እንጂ ሪያሊቲ ሾው እንዳለ ከነ ነፍሱ ከነ እንከኖቹ ሰው ተቀብሎ ውስጥ ያለውን ኮንቴንት ቢሰም ባይልን ደስ ይላል ኦልሞስት አብዛኛው 80% ሰው ኮንቴንቱን በጣም ይፈልጋል አውቃለሁ ብዙም ኢኳሊቲ ጥያቄ የሚያነሱ በጣም ይቀርቡ ሰው ታውቃለህ እኮ እኔም አውቃለሁ ግን ያ ወደፊት እንትን ይያል ስንመጣ ሙሉ ቤታችንን እናሽጎረጉራን በካሜራ ብለን በቅርቡ ፍላን አለ እንደ እግዚአብሔር ፈቃድ በጣም አለ እንደ እግዚአብሔርና ያን ቢያይልን ቢያስባል በጣም አለ ይሄን ጥያቄ ወደ ትንሽ ልሰድና ከዛ መጨረሻ ላይ ወደ አንተ መጣለው ዲቪያ ንግ ብዙ ጊዜ በጣም ስሜታዊ ነው አለው ማለት ነጫጫሩና ምንም እሺ ስነጫነች ብዙ ነገር ንግ ይናገራል እና አሁን ቃንዶ እንደው ስናገር የሆነ ከልብ ስሜታዊ ሆኝ ነው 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 ነ
አሁን አብዛኛው ሰው አሁን በሌሊት ነው አሁን ደስ ይላል ምን ሸርኩበት ነገር በየማሶ ስፖርት ነው በሰራት ነው ሰራው ዲዲኬት ነው ይልናል ማርጎ ነገር ስፖርት ነውና ኢትዮጵያ ውስጥ ያለው አስተሳሰብ አሁን በስፖርት ዙሪያ በሳት ዘን ጉልበተኛ ወይ ሰው ለማማታት ምናምን እንደዚህ ብሎ ለምን ምናምን አይስልም ይገር ይመስላል ግን በስተከለ ስፖርት ሲሰራ አንድ ሰው ጂምስ ለምሳሌ የሆነ ክለውት ለማማታት ኮንሲስተንሲ ያስፈልጋል ለሆነ ነገር ዲዲኬትድ መሆን ያስፈልጋል ለዛ ነገር አንድ ቀን ብቻ የምታደርገው ነገር ሳይሆን ለሆነ ያክራመት ለሆነ ያክረጅም ረዘም ላለ ጊዜ በየቀኑ አንድ ነገር የምታደርገው ሲደብርሽም ቢያስተላሽም ነው ትምብልሽም ሶ ይሄ የጉልበት ምናምን ነገር ሳይሆን በስተከለ ስፖርት የሚሰራ ሰው ከስፖርቱ ብዙ ነገር መማር ይችላል ወደፊት ህይወቱ ላይ እንትን ማለት የሚችል ነገር ማምጣት የሚችል ነው ለውጥ ማየት የሚችልበት ነገር ነው ስፖርት ላይ ለውጥ ማምጣት ከቻለ ማለት ነው ይሄ የስፖርት ለመስራት ጉልበት የሚያስ ምናምን ሰው ለማታ ሳይንስ ነገር አይደለም ጀስት ላይፍ ስታይል ያ በጣም ይሄ ነው ሰንዴ አከለተ ስለዚህ ስፖርተኛ መሆን ጉልበተኛ መሆን ሳይሆን መሆን አለባቸው ነው ሙሉ ማለት ነው ስፖርት በጣም አሪፍ በጣዋሪት ዲ ተመልካቾች ቆንጆ ቆይታ ያደረግ ነው ሰዎቹ ምን ይላሉ ነው ፕሮግራማችን ሰብስክራይብ ላይክ ሼር ማድረጋችሁን አትርሱ የገኒ ቤተሰቦችም የኔ ቤተሰቦችም ክሪስ ክሮስ እንደደራረጋለን ወደ ሶስተኛው ጥያቄ ልሂድ ፈጣሪያችሁን ወይ ፈጣሪህን ከምታመሰግንባቸው ምክንያቶች ውስጥ ሶስቱን ጥቀሱልኝ እን ስላረክልኝ ፈጣሪዬ ሆይ አመሰግናለሁ ብላችሁ የምታመሰግኑበትን አራታችሁም የተለያየ ግን ሶስት ሶስት ነገር ከዚህ ልጀምር። አንደኛ እዚህ ቤተሰብ ውስጥ ስለፈጠረኝ ታይና አመሰግናለሁ። እሺ እሺ። እናም በቃ ሀዚ ሲሆን ከሆነ ምንም የተጎዳ ነገር ሳይል ሰዎች የሆነ ሁሉም ነገር በጥሩ ነገር የሚፈጠሩት ኩላሊት ነው የሚያማቸው ምናምን እኔ ጥሩ የሚሰጥበት ከዛ ግን አመሰግናለሁ። ሶስተኛ ደግሞ ለዳ ሶስት ግድ ሶስት ግድ ቀጣታብ ያልመለሰ ሶስቱ በጓደኙ በትምህርት ውስጥ ይሄ ዝም ብሎ የሚገለሉ ይጂል ምናምን ስላሉ ልጅ ነው ያይኔ ጌታ ወደ ሴቷ ልጅ አንደኛው ቤተሰቦቼ ይስላሰጠኝ ሁልጊዜም ነው ማመሰግነው በዘላይ ክንቁጥ ባይሆን ላይ መጣላ እንዳል ጊዜ እና እነሱን ስለሰጠኝ በጣም ነው ማመሰግነው እዚህ ስላለሁኝ ለተኛ በህይወት ስላለሁኝ የኖርኩኝ ስለሆነ አመሰግነዋለሁ ሶስተኛ ሰላም አለኝ ውስጤና ሰላም ስላለኝ ሁልጊዜም ፈጣሪ ነው ማመሰግነዋለሁ አዎ መጀመሪያ ማመሰግነው ቤተሰብ ስለሰጠኝ ነው። ሌላ ቤተሰብ ለመምረጥ ቻንስ ኖሮኝ ይህን ቤተሰብ መምረጥ ሌላ ቻንስ ስለሰጠኝ። ሁለተኛ ማመሰግነው እንዴት ነው? በየቀኑ ጠዋት ተነስቶ ጠዋት መነሳት ራሱ ቻንስ ነው ብዬ አምናለሁ። እና የወደፊት ህይወትሽን ለማስተካከል ያለፈው ያበላሸሽውን ለማስተካከል አሪፍ ነው ስለመኖር በየቀኑ የሚሰጠኝ ቻንሶች አሉ እግዚአብሔር የሚሰጠኝ ቻንስ ለሱ በጣም አመሰግናለሁ። ሶስተኛ የሆነ ማሰብ መቻል ሪዝን ምክንያታዊነት አብዛኛው ሰው የሆነ እንጃ ጭልም ያለበት ሰው አለ በስትክክል ሀሳብ ለመቀበል ክፍት ያልሆነ ሰው በቃ ህይወቴ በቃ ይሄ ነው ብሎ የደመደመ ሰው አሁን የሆነ እኔ ወደፊት ሳይሆን ብራይት ሆኖ ይታየኛል አሪፍ ፊቸር ኖሮ ይታየኛል እሱን እግዚአብሔር ደስ ስለሰጠኝ አምስኬት ማይመጣ ከእግዚአብሔር የሚመጣው እና እሱን ስለሰጠኝ አመሰግናለሁ። ደስ የሚል የሆነ ግን የመጨረሻ ላይ አንችል እኔ ልምጣው በመጀመሪያ ማመሰግነው እግዚአብሔር አምላክ በጤናና በሰላም እያኖረኝ ስለሆነ በጣም አመሰግነዋለሁ። በጤና የጤናን ትልቅ ቫልዩ ከኔ በላይ መሰከር ሰው የለምና ከነኛ ሁሉ ታሪኮች ውስጥ አውጥቶ ዛሬ ነኝ ልጆች እንደዚህ ያቀፌ እንደዚህ ማሳደግ እንድችል ስለፈቀደልኝ ፈጣሪን እጅግ በጣም ቀን በቀን ነው ማመሰግነው። ሌላ ነኝ ልጆች
ሰጥቶኛል ቁጭ የሳውራ አንዳንዴ ከነሱ ጋር ማለት ይልቁብኛል ከጅንገላቴ ማለት እንዴት ነው ይቱጋን የሰራኋቸው እኔ ብቻ አይደለሁም ያባታቸውም ኢንፑት አለበትና የቱጋን የሰራናቸው ማለት ተለያይተሽ ልጆችን በዚህ ደረጃ መስራት ከእግዚአብሔር ካልሆነ ከማንም አይደለም በያስባለሁና እሱን በህይወት ስላኖረልኝ ልጆችን አባ ተለያይተንም ማለት ነው ስላኖረው ነው ተመካክረንም ብዙ ነገር ይያረምን እዚህ ጋር ኔጋ ሲጎል የሆነ ነገር እዚህ ጋር ሲበላሽብኝ ደውዬ ወዲያውሰል ወዲያው አስተካክሎ ሞርዶ ምናምን አሽሞን ምን ይልክልኛልና እሱን በህይወት እንዲያቆይኝ ፈጣሪን አመሰግናለሁ ስላለም አመሰግናለሁ ያገዘኝ ውጭም ቢሆን ማለት ነው ይሄን አመስ ሁለት መጨረሻው አባቴ በህይወት ይያለ በጣም ብዙ ሰርቶኛል ብዙ ነገሮችን ማየው አሁን ያለችው ገነት የፈጠራት ወድነሱ እየወረወርኩት ያለው ጥቅላላ ነገር ከሱ የተቀበልኩት ነገር ነውና አባቴን ያን ነገር ሰጥቶኝ በወቅቱ ቆርቦ ማለት ምን ፈልገው ምን መኘውን ጋር ጎልኝ አባቴ ስላለፈ እኔ ፈጣሪን አመሰግናለሁ ለምን ቆርቦ በቃ ወደሱ ወደ አብ ጎን እንዲቀመጥ ስለፈቀደልኝ ሁሌ ፈጣሪን አመሰግናለሁ ሰማራች በጣም እንግዲህ ተመልካቾች ቆንጆ ቆይታ ያደረግነው ከገነና ከልጆቿ ጋር ጥያቄዎችን እቀጥላለሁ ሰብስክራይብ ላይክ ሼር ማድረጋችሁን አትርሱ የምንገኘው የሰዎችን ይላሉ ፕሮግራሞችን በገን ቤተሰብ ውስጥ ነው እየሰራሁኝ ያለው ከዛሬ ከተመከራችኋቸው ምክሮች ውስጥ በጣም ጠቅሞናል ወደናል ያላችሁት ምክር የትኛው ነው ከትንሹ ልጀምር እስከዛሬ የተመከራችሁት ምክር አለ ቀድም ገነ እንዳልሹ የናንተ የህት የወንድምነት ተርኒንግ ፖይንት እንዳላችሁት ሁሉ በህይወታችሁ ውስጥ የጠቀመኝ ምክር የምትሉት ምክር ማለት ነው የማትረሱት ምክር ይሄ ቢትሩት ለነበታ ማለት ብዙ ጊዜ ተጠራራለ ይሁን እና እኔ ስንጣላ በቃ እሱ ነው በቃ ለኔ በጣም ቅርብ እሱ ስለሆነ ምን ትተናለች በቃ ማን ነው ከሁሉም ኮላችን ዳንተ ቅርብ ቅርብ ትተኛለ ዳይስ ነው ማለት ከዛ ማን ነው በቃ ይገባል እሱ ብቻ ስለሆነ አሁን ስለ እኔ በጣም እስከዛ ይተስ ዳንታ ለኔ ልጅ ምክርሱ ነው ይቀማል እሺ በዛም እየሰማሽ ነው? ተካሪ እንደውሽ በጣም እሺ ገኒ በጣም ጠቅመኛል ብሎ መከረ ነፍሱን ይማረው አባቴ በህይወት ይያለ ጂኑን ጥንካሯን ገነት የፈጠረበት መንገድ ይገርመኛል ትንሽ ሰሰምት ወይ ትንሽ ይችላልስ እይ ሰው ጠባቂ እንዳልሆን ራስን እንድችል ማለት ሁሌም ኪሴን እንድሞላ በኮንፊደንስ ልጆች እኔ ልጆችን ሶልድ በራሴ ፕላን ይወልድኳችሁ ማለት ይችላል በእግዚአብሔር ከእግዚአብሔር ቀጥሮ ከሰጠኝ ቀጥሮ ምን በራሴ ፕላን አሳድጋለሁ እኔ ማሳደግ ይችላልው ልጆች የተሻለ ቦታ ማድረስ ይችላልው ራሴን ብቻ ተማምኚ እንድኖርና ነገሮቹ እርምጃ እንደውስት ይያረጋን ያሳደገች እኔ ልጅማ ሰነፋርለች ልጅ እኔ ልጅማ ጀግና ነች እኔ ልጅማ ራሷው ወልት ብሎ ቆማምት እንዴ እኔ ልጅ ኩሽና ገብታ ወጣ ተሰራ ሌሎች ሰዎች ወጥ የሚሰሩ ሰዎችን ይያረመች ያሳደገች ትልቅ ቦታ ማድረስ ይችላልች ሌሎች ሰዎች ቀጥራ እሷ ትልቅ ቦታ መድረስ የምትችል ልጆች አንተ ትልቅ ቦታ መታደርስ እኔ ወለድኳት ገነት እሷ አንሽ ነው የሚለኝ ሁልጊዜና ቤት ተቀምጪ ወለ ስራ ምናም ካየ ሄጅ ያንቺ ቦታ አይደለም ይለኛል እና ይደበድበኛል አንዴ ብሎ አይደለም የሚሄደው እኮ ስልክም ይደውላል የት ነሽ እዚህ ቦታ ይሰድበኛል የት ነሽ እዚህ ቦታ በቃ እና ኤኮ ያረጋል ጭንቅላት የሆነ ይወደኩ ወደ ኋላ ይቀረው ተስፋ ይቆርጥ ምናም ስለሚመስለኝ ወደፊት እንደሄደ ያደረገ በጣም እንትን ብሎኛልና ጅን ጠንካራን ገነት እንድትፈጠር ያደረጋት አባቴ ነውና የሱ ምክር እጅግ በጣም የትኛው ምክር ስለሆነ በቃ ገነት ጠንካራ ነች ጅግና ነች ትችላለች ትሰራለች ራሷን ይችላል ራሷን ብቻ በራሷ መንገድ ራሷን ማስተዳደር ትችላለች ተጠባቂ አይደለች የሚለው ወው በጣም ይለያል አባቴ ማለት ነው በጣም ወጥቲ ያንቺ ጋር መጣ ይሄ ጥያቄ አንቺ ላይ እንዲደርስ ማትፈልጊው ነገር ሌላ ሰው ላይ አታርቂ አሁን ይሄ የህይወቴ መርህ ሆኗል እኔ አንድ ነገር ሳደርግ ይሄ ነገር እኔ ላይ ቢደረግብኝ ፈልጋለሁ ቀበለዋለሁ ደስ ይለኛል እና ይሄ ምክር ህይወቴን በጣም በጣም በተለየ መንገድ እንድመረው አድርጎኛል እና ይሄ ምክር በጣም ወደዋለሁ በጣም አሪፍ ጉረምሳይ የኔ ምንም ነገር ከጀመርክ ከእግዚአብሔር ጋር ጀምሮ ከዚህ ሰው የኔ ትዳር ጀምርም ምንም ስራ አዲስ ስራ ብጀምርም መማራሱ ብጀምርም ሊሳካል ተፈልክ ይከረክ አብዛኛው ነገር ከእግዚአብሔር ነው የሚሰጠው ከሱ ጋር ጀምሮ ይሳካል ሱሪ ታን ማደሶ ዋው የሚገ በጣም እየተማርኩባቸው በነገራችን ላይ የእውነት
እንደ ልጅ አይደለም የምታወሩት እንደ መሰለ ሰው ነው ከናንተ በጣም ብዙ ነው የተማርኩት ከገኒስ ተጠብቃለሁ ከናንተ ስለማልጠብቅ ማለት ነው እንዴ ተመልካቾቼ እንዴት አይነት ቆንጆ ምክር ቆንጆ የውስጥ ስሜት የሚነካ ስሜትና ጥያቄ መልስ እየሰጡኝ እንደሆነ እናንተም እየታዘባችሁ ነው እኔ ግን ጥያቄን አጨረስኩ አንድ ሁለት ጥያቄዎች ይቀሩኛል እሱን ከጨረስኩ በኋላ እንግዲህ እዚህ ጋር ይዤ የመጣሁት በትግስት ግርማ ዩቲዩብ ስም ይዤ የመጣሁት ድፎ ዳቦ አለ ያው ባህላዊ ነገርን ብዙ ታሪክን ያያችሁ ታዲያ ወደ ኋላ መለስ ስትሉ ደስ ይለኛል በቃ እቺ ነች እኔ እቺ ናት ኢትዮጵያ ስለምን እኔ የጣልኩትን ማንንም አያነሳልኝም እቺ ናት ኢትዮጵያ የሚለው ደግሞ ታቆታላችሁ ስሜት በዛ ተቆም ላርጋችሁ ይሄ ስለዚህ እቺን ዳቦ ደግሞ እየቆራረስን ቡና ገም ይያፍታልላችሁ እሱን እየጠጣን እንጨርሳለን ወደሚቀጥለው ጥያቄ ወደሚቀጥለው ጥያቄ ሊሄድ ሰብስክራይብ ላይክ ሼር ማድረጋችሁን እንዳትረሱ ወደሚቀጥለው ጥያቄ ሊሄድ ለሞት የቀረብሽበት ወይም የቀረብክበት አጋጣሚ ነበር ወይ? ያሰ ከመክሊት ልጀምር። የለም የለም። እሺ። ግን መጨረሻ ላይ አንቺ ጋር አንቺ ስለመጣ ቅጭውስ? ያለም እሺ። ይፍቅር። እሚመስልስ አለ? ይሄን ጥያቄ ለገኒ ብቻ። አዎ። ያ ታውቃለህ? አዎ ይታወቃል ታም የነበረበት ጊዜ ነው 8 አመት ነው 8 አመት ድሜ ጨመረልኝ እግዚአብሔር እና ያኔ መለሙት የቀረብኩ ሰው ኦሬዲ ሄጂ የነበረበት ታይም ነው እግዚአብሔር እንግዲህ ያው ጉርጓር ውስጥ አስገብቶ መልሶ እንዳመሰግነው መልሰኛልና ያቺን ጊዜ አስታውሳታለሁ ሁሌ ፈጣሪ እንደጣም አመሰግነው ምን ተዛለኝ እንደዚህ ስቲ አጣችሁ ነበርኩና አዎ ሽሚት ገረማው በጣም ከባድ ጊዜ ነበር ደስ ማይል ጊዜ ነበር ግን ያ ሁሉ ካለፈ በኋላ ታሪክ ሲያርፍ ዛሬ ስቃሽ ፈጣሪሽን ታመሰግናለሽ ለምስጋና ድሜ ቀምሮልሻል እጄል አይደለም ይሄን ታሪክ እንድሰራ ፈለገ ነው እሱን ነው ማለት እንደዛ ስለፈለገ ነው እኔ ጨመርልኝ 8 አመት ጨመረልኝ 8 አመት እንዲገብቼ ከዛ 3ኛ አመት ላይ ደግሞ 2ኛ አመት ከዛ ከዳንኩ በኋላ ደግሞ መኪና ተጋጨ ነው ኤርባክ ፈነዳ እሱን ደግሞ አልተወረ እንዲወረም ኤርባክ ፈንድቷል ኮሮል ላይ የነደው ማለት የመረሽና አዎ ሲሄድ ለሰኔ መኪናው ሲገባ ነው ማቀው ሲጋጭም አላቀም ብቻ አየር ሳጣ ስተነፍስም ትሉ ለቀቀኝ ኤርባጉ ማለት ነው ሁለት ወር ተኝቻለሁ እሱን አው ታልሜ ከዳንኩ ሁለት አመት በኋላ ማለት ነው እና አይ እኔ ለጉር ነው የፈጠረኝ ይሁን ታሪክ ሰርቼ ማንንም አልሰማምና በቃ ለእግዚአብሔር በቃ ለሆነ አላማን የፈጠረኝ አሁን ያላማን እያስፈጸምኩ ነው ብዬ ነው ማሰው በቃ ይሄና በተለይ ሪያልቲ ሾው እንጀምሩሉ ለዚህም ይሆናል ይፈጠረኝ በቃ ማለት ያለኝ ልስጥ ብዬ ሳሰብ ከሞት መዳን የምክንያት ነው ያስባል ሁለት ጊዜ ከሞት ድኛል እንግዲህ ሪያልቲ ሾው በኢትዮጵያ የመጀመሪያው ያለው የመጀመሪያው ሻው በደፍረት ነው የጀመርነውና እሱን ያለሽ ነው ሁሉ ጊዜ ቤተሰብ ሀገር ነው ብለን የተነሳነው ስንነሳ እና ዛሬ ላይ ነገን እንሰራለን ማለት ነው ሞቷችን ራሱ ቤተሰብ ሀገር ነው ዛሬ ላይ ነገ እንሰራለን ፖይንታችን እና አሁን እየሰራው ያለው ሪያልቲ ሾው በዚህስ በጣም ሰዎች የተለወጡ ነው ልጆቻቸውን እንዲያርጓቸዋል አንዳንድ ቤተሰብ ገንዘብ ሰጥቶት ምፍሬት ወልኩ ያላግባብ ገንዘብ ነው ያው ሚሊየን ብር ኪስ ውስጥ ማስቀምጠው ብር ልካቃል ያቁታል ለምን እንደሆነ እየነገርኩ ማለት እዚህ ጋር ይፈልግ ሚሊየን ብር ነው እሱ ኪስ ውስጥ ከበቂ በላይ ገንዘብ አይቀመጥ ብዙ ቤተሰቦች ሀብታም ስለሆኑ ያላግባብ ገንዘብ እየሰጡ ትልቅ ቦታ ስለሚያስተምሩ ቤታቸው ውስጥ ኮንፈርት ስላደረጉላችሁ እናም ያሳድጉ ያሉ ይመስላችሁ በርካታ ሰዎች ስላሉ እሱ በጣም ብዙ ነገር ሳይየን ስለነበረ ነው ሪያሊቲ ሾው ለም አድርጌ ህይወትን ለምን አላሳየኝ ምን ያህል አታችድ ልጆችና ቤተሰብ ወላጅ አታችድ ሲሆኑ ነው ልጆች ትክክለኛ መስመር ላይ መግባት የሚችሉት አሁን እንዴ የምታየው ነገር እኔ ብቻ አይደለም የሰራሁት ግን ራሳቸው ተመራምሩ ህይወትን እንዲያቆጡ አድርጌያቸዋለሁ እኔም አባታቸውም ጭምር ማለት ነውና ቤተሰብን ሰርቼ ማለት ነው ፈልከው በቃ ይሁን ታሪክ የገነስ ንጋቱ የገኒ ቤተሰብ ታሪክ ለወጠ ቤተሰቡ ቤተሰቦችን ለወጣ ቤተሰቦችን ሜንታሊቲ ለወጣ የሚለውን ነገር ሰርቼ ማለፍ ፈልጋለሁ because ከውጭም ከሀገር ውስጥ ብዙ ሰዎች ይደውሉልኛል ልጆችን እንዳያረክሽኝ አንዳንዴም ያልቅስ ትክክለኛ እናትነቴን አመጣሽልኝ መለሽልኝ እናትነቴን ብላ ረጅም ሰዓት ነው የማልቅሻለሁ ስቅስቅ ብዬ ማለት ነውና ልጆቻቸው የሚያሉ ቤተሰቦችም ያሉና ኮንሺየስ ሆነው ልጆቻቸውን ቤተሰቦቻቸውን እንዲያዩ አድርጌ ማለፍ ፈልጋለሁ የጀመርኩትን ስራ አጠናክሬ ማለት ነው ስለዚህ በጣም አሪፍ እንደነገርሽ ጀምራለሁ እሱን አጠናክረው ያልቃል ይሄ ይሰራል ይሄዳል በጣም ብትሽ መልካም ነገር ስናስብ እንዳልኩሽ ነው ቀድም እንዳልኩሽ ነው የሚሆነው እንግዲህ እኛ እናስባለን እግዚአብሔር ይፈጽማል እሱ ደግሞ አስፈጻሚ ኮሚቴ ይላክልን ቅዱስ አመላክት አይደል እውነት ነው በጣም ነው ገንዬ ከነልጆቼ ስለሰጣችሁኝ ጊዜ ለሰጣችሁኝ አጥጋቢ አስተማሪ ትምህርት በጣም ነው ማመሰግን እውነት በጣም ነው የተማርኩባችሁ በጣም ነው የቀናባችሁ መልካም ቀናት
ፍጻሜያችሁን ፈጣሪ ያሳምርላችሁ ከማለት ውጪ ሌላ ምንም ማለለም ማምላክ ተጠብቃችሁ አሜን። እንግዲህ ተመልካቾቼ ከገንዲየና ከልጆቿ ጋር የነበረኝ ቆይታ ይሄንን ይመስል ነበር። ቀደም እንደነገርኳችሁ እንግዲህ ይቺን ዳቦ እንቆርሳለን፣ ቡናችንን ጠጣለን። ይሄንን ዳቦ ደግሞ የሚቆርሱልኝ ገንዲና ልጆቿ ናቸው። ግን ሶስቱንም ከማንስ ከማስነሳቸው ጎረምሳዬ ደርሷልና አባወራችን ጎረምሳችን ዳባችን እንዲቆርስልን እናደርጋለን። እንግዲህ ለነበረን ቆይታ በጣም እናመሰግናለን። አብራችሁን ሆነ እኛ ስንበላ እናንተ ምራቃችሁ ጋር ሁናችሁ ቡናችንን አስመጣችሁን ተጣጣለን። ያዝንኩ አጥተሻም ጭልን እንነሳ ያው እንግዲህ ተመልካቾቻችን ገንዬ ጋር ከልጆቿ ጋር የነበረን ቆይታ ይሄንን ይመስል ነበር። እኛ ዳባችንን ስንበላ እናንተን ምራቅ እናስጠጣለን። ገና ቡና ልንጠጣ ነው። ግን በእያላችሁበት መልካም ቆይታ። ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ። ቻው እንበላችሁ አረኛ ሰላሙን ሁሉ ሰላሙን ሁሉ ቻው እንበላችሁ።